ጤና ይስጥልኝ ይህ ከኦሮሚያ ሚዲያ ኔትወርክ የሚቀርብላችሁ ሳምንታዊ የአማርኛ ቋንቋ ዝግጅት የእንግዳ ክፍለ ጊዜ ነው። ዛሬም እንደተለመደው አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን አቶ ዲባባ ተስፋዬ ናቸው። አቶ ዲባባ የተወለዱት በዛሬው ምዕራብ ወለጋ ዞን በቦጂ ድርመጂ ነው። በአሁኑ ወቅት የሚኖሩት እንግሊዝ ሀገር ለንደን ውስጥ ነው። ከአቶ ዲባባ ጋር በተለያዩ ጉዳዮች ላይ እንወያያለን። ውይይታችን በተለያዩ ጉዳዮች ላይ መሆኑም የራሱ ምክንያት አለው። ምክንያቱን እናንተው ትደርሱበታላችሁ። ወደ ቃለ ምልልሱ እናመራለን። አቶ ዲባባ ከለንደን ምን ይሰራሉ? እንግሊዝ ሀገር ያለሁት የተለያዩ ነገሮችን ነው የምሰራው። አስተማሪ ነኝ፣ ሜንቶር ነኝ፣ የተለያዩ ትሬኒንጎችን እሰጣለሁ በተለያዩ ፊልዶች፣ በቢዝነስ፣ በሊደርሺፕ፣ በሂማን ራይትስ እና የመሳሰሉት ነገሮችን እሰራለሁ። ከዛም ውጪ ምክርም እሰጣለሁ የተለያዩ ምክሮችን ከትምህርቴ ጋር ወይም ደግሞ ከሙያ ጋር ተገናኘ። ትምህርትህ ምንድን ነው? ትምህርቴ ትንሽ ሰፋ ይላል። እንግዲህ እኔ ፊልዴ ሶሻል ሳይንስ ወይም ደግሞ ማህበራዊ ሳይንስ የሚባል ፊልድ ነው። መጀመሪያ ዲግሪን የሰራሁት በኮምባይን ሶሻል ሳይንስ የሚባል ኦነርስ ዲግሪን የሰራሁት በዛ ውስጥ የተለያዩ ነገሮችን የሚያቅፍ ነው። ሶሲዮሎጂ እና ገቨርናንስ ሜን ሆኖ ኢኮኖሚክስም ሳይኮሎጂም የተለያዩ ነገሮችም አለበት። ሁለተኛ ደረጃ ሌላ ባችለርስ ኦፍ ሳይንስ ኦነርስ በፖለቲካል ሳይንስ በፍልስፍና እና በታሪክ በሂስትሪ። ከዛ ቀጥሎ የመጀመሪያ ማስተርስ ዲግሪን የሰራሁት ማስተርስ በኢንተርናሽናል ሪሌሽንስ፣ ሌላ ማስተርስ ከዛ ቀጥሎ ፓብሊክ ኢንተርናሽናል ሎ፣ ከዛ ቀጥሎ ማስተርስ በሂማን ራይት ሎ፣ ከዛ ቀጥሎ ማስተርስ በፖስት ኮሎኒያል ካልቸራል ስታዲስ የሚባል ፊልድ ነው። ሶስት ነገሮችን የሚያጠቃልል ፊልም ክሪቲክ፣ ሊትሬቸር ክሪቲክ እና ኮሎኒያል ካልቸራል ሂስትሪ የሚል ኮርስ ነው። ከዛ ቀጥሎ ኢንተርናሽናል ዲቨሎፕመንት ስታዲስ ነው የሰራሁት። ከዛ ቀጥሎ ሚዲያ ማስ ኮሚኒኬሽን የሚባል ማስተርስ ዲግሪ ነው የሰራሁት። ከዛም ቀጥሎ ደግሞ ኢንተርናሽናል ቢዝነስ ስትራቴጂ ወይም ግሎባል ቢዝነስ ስትራቴጂ፣ ከዛም በኋላ ኢንተርናሽናል ስታዲስ የሚል በብዛት ስለ ኢንተርናሽናል ኦርጋናይዜሽኖች አፈጣጠር እና ተፈጥሮም የጠፉትን የሚዳስስ ኮርስ ነው የሰራሁት። በተለይ ባደጉት ዓለም የሚመለከት ነው። ኢንተርናሽናል ዲፕሎማሲም አለበት ስለ ፒስ ን ሴኪሪቲ፣ ዩሮፒያን ስታዲስ እንደዚህ ያለ ነገሮች አሉበት። ሌሎች ያልጨረስኳቸው አንድ ሶስት አራት ነገሮች አሉ። ከዛ ውጪ ግን ባለፉት 20 ዓመታት ደግሞ በዚህ ሀገር የሚታወቅ ነገር አለ፣ ሲፒዲ ይባላል። ኮንቲኒየስ ፕሮፌሽናል ዲቨሎፕመንት የሚባል በመቶዎች የሚቆጠሩ እነሱን ደግሞ በየጊዜው እየተከታተሉ ከጊዜ ወደ ጊዜ ሙያን እያሻሻል ባገኘው ቁጥር እያስተላለፍኩ ይሄንን ነው እንግዲህ ማድረግ ያለሁት እስከዛሬ ድረስ። አሁንም ኢንቴንሲቭሊ በኦሮሞ ጉዳይ ላይ ጥናት እያካሄድኩ ነው ያለሁት፣ ስፔሻሊ ስፔሲፊክ በኦሮሞ ካስተም ላይ። በዚህ አይነት እስካሁን ስንት ዲግሪ ሰርተዋል ማለት ነው? እስካሁን እንግዲህ በዲግሪ ደረጃ ወይም በዩኒቨርሲቲ ደረጃ 10 ያለው። አላማዬ 15 ነበረ፣ ግን አሁን 10 ኦልሬዲ እጅ ውስጥ የገቡ ናቸው። ስንት አመት ወሰዱበት 10 አመት ዲግሪ በመስራት? 10ሩን 14 15 አመት ነው የፈጀብኝ።
ለምንድን ነው ይሄን ሁሉ ትምህርት መማር ያስፈልገ? እንግዲህ እኔ አንደኛው ለትምህርት አለቅ ያለ ፍቅር አለኝ። ሰው ስጋራ ማጨስ እንደምወድ፣ መጠጥ እንደምወድ፣ ቁማር እንደምወድ የመሳሰሉ ነገሮች ይሄ ሪስኪ ሀቢት ይባላሉ በሶሲዮሎጂ ቋንቋ። የኔ ደግሞ ሪስኪ ሀቢት እንግዲህ ከተባለ የትምህርት ጥማት ነው። ሁልጊዜ ጥያቄ አለኝ። ከዛ ውጪ ግን ሁለት በጣም ኢምፖርታንት የሆኑ ነገሮች ናቸው። አንደኛው የዛሬ 20 ዓመት የሚሆን በዚህ አጋጣሚ አባቴን ማመስገን እፈልጋለሁ። በኦሮምኛ ነው የነገረኝ። አመቱ ዲግሪ ኩዳን ወጀተኒ ጀረቲን ኩን ማል ሀደሼ ቦቲ ነው ያለኝ። እና መልስ ሳልሰጠው እንግዲህ ከ15 ዓመት በኋላ መልሱን ዛሬ ሰጥቼዋለሁ። ይሄ 10 የምለው ነገር እንዴት አይቻልም? ይቻላል የምል ነገር እምነት ነበረኝ። ግን በአፌ አደርገዋለሁ አላልኩም። ግን እስኪ ያወጣሁት ፕሮግራም አንድ 10 ማስተርስ ዲግሪ እና አትሊስት 3-4 ወይም እስከ 5 ዶክትሬት እሰራለሁ የምል ፕሮግራም ነበረኝ። ግን አጋጣሚ ሆኖ ሩቅ ሳይሆን በጣም ፕሮግራሚን ያበላሸብኝ ሌባ ገንዘብ ሰርቆብኝ እነዚህ ነገሮች እንትን አፌክት ሊያደርግ ቻለ እንጂ ፕሮግራሞችን እንዳቀርኩት ቦታ ለማድረስ ቆርጬ ተነስቼ ነበር። ከዛ ውጪ ትልቁ ኢምፓክት በህይወቴ እኔ መጫ ኦሮሞ ህብረተሰብ ውስጥ ነው የወጣሁት። ስፔሲፊክ ቦታው ቦጂ የሚባል አያቶቼ ናቸው ያሳደጉኝ። የአባቴ አባትና የአባቴ እናት ናቸው። ደሲፍቷ ልንጎ ትባላለች። የአባቴ አባት ቀና ምል ይባላል። እነዚህ ሁለት ሰዎች በጣም ከፍተኛ ቦታ በህይወቴ ውስጥ ትልቅ ሚና የተጫወቱ ማለትም ዝም ብሎ ማሳደግ ሳይሆን በልዩ አይነት ሁኔታ በውስጤ የተቀረጹ ነገሮች አሉ። ሁለቱም የተለያየ ኳሊቲ ያላቸው የሚያመሳስላቸውም ነገሮች አሉ። አባቴ እናት ዴሲፍቱ ቶታል ኮሚትመንት ለሰው ልጅ ሰርቪስ መስጠት እንደ ግዴታ አድርጋ የምትቆጥር 24 ሰዓት ስለ ሰው የምትጨነቅ በጣም ደግ የሆነች አንድ ቀን ክፋት በፊቷ ላይ የማይታይ የሰውን ችግር በማቃለል የሰውን ህመም በማቃለል የሰውን ራቆት በመሸፈን ረሃብን ጥማትን በማርካት ቅቤ በመቀባት ለሰው ልጅ ሰውን በማገልገል ጤና የምታገኝ በጣም እንደ ውስጧ ስለ ሰው ማገልገል ብቻ ነው የሚታየው። 100% ጀነረስ። እኔ የእሷ 5% ኤቲካል ቫሊዩ ቢኖረኝ በዓለም ላይ ትልቅ ነገር ሰርቼ አልፋለሁ ብዬ እምነት አለኝ። ነገ የሚባል ወይም ደግሞ ወደፊት አደርጋለሁ ነገ ተመለሱ የሚባል ነገር ኢሚዲየትሊ ነው ሪስፖንድ የምታደርገው። እግዚአብሔርም ደግሞ ዋቀየውን በጣም አመሰግነዋለሁ። በጣም አድሏታል። አንድ ቀን ሳታጣ ሁልጊዜ ስትሰጥ አይ ቲንክ መስጠት መድኃኒት ይመስለኛል። ከእሷ ባነበብኩት ስንትን ባየሁት ፕራክቲካሊ የመስጠት እንትን አላት፣ ፍቅር አላት። በዛ ሁኔታ እኔም አሁን ከሀገሬ ከወጣው 24 ሰዓት በተፈለግኩበት ጊዜ ከተለያየ ዓለም የሚመጡ ልጆችን በመኮትኮት ሌሊት እንቅልፍ ትቼ 2-3 ቀን አልጋዬን ሳላይ ልጆች እንዲያድጉ እንደ አንድ ብርቱካን ዱሮ ተክዬ እንደማሳድግ ጥሩ ቦታ እንዲደርሱ የማየት ጉጉት ስላለኝ እንቅልፍ ድካም ሳልል እንደዚህ አይነት ጠባይ ከሷ የወረስኩት ነገር አለ። አይ ቲንክ መስጠት በረከት አለው። እና አያቴ ደግሞ አርቄ ብዙ ነገሮችን እንዳይ ነው ያደረገኝ።
and but I'm fundamentally on an approach. የናንተ መፈጠር ለሰው ልጅ ጥቅም ካልሰጣችሁ ካውሬ አትሻሉም። እናንተ ተወልዳችሁ በትልልቅ እንጀራ በልታችሁ ልትኖሩ ሳይሆን ለሰው ልጅ አንድ ነገር አደርጋለሁ ብሎ በውስጣችሁ መሰረጽ አለበት። ከእግዚአብሔር በታች ማንንም ከናንተ በላይ የለም። መፍራትና ማክበር የተለያዩ ነገሮች ናቸው። ስለዚህ አንድ እግዚአብሔርን ፍሩ። ተንኮል አትስሩ፣ ሸፍጥ አትስሩ፣ አትቅጠፉ፣ አትዋሹ፣ የሰው ነገር አይድረስባችሁ። አንድ እግዚአብሔርን ፍሩ፣ ሰውን ግን ውደዱ፣ ሰውን አክብሩ ነው የተባለው። ስለዚህ እኔ በህይወቴ ማንንም ሰው ቢሆን ሰው ፍራቻ የሚባል ነገር በውስጤ የለም። የፈለገ አይነት ስልጣን ያለው ሰው ጋር ልክ አንተ ጋር እንደማናገር ነው ማናገራቸው። የዛ ኮንፊደንስ ውስጤ ስለሞላ ሌላ ደግሞ አቴ ሁልጊዜ የሚያስጠነቅቀን ነገር ነገ አደርጋለሁ ዶክተር ሶን እንዲያደርጋለሁ መልዬ የሰነፍ ወይም ደግሞ የሞኝ አስተሳሰብ በውስጣችሁ እንዳይፈጠር። ዛሬ ባላችሁበት አንድ ነገር ማድረግ ትችላላችሁ። ዛሬ ነው ፈጣሪ የሰጣችሁ ቀን ዛሬ ስለሆነ ዛሬውኑ ማድረግ አለባችሁ ብለው ፕሪንሲፕል ደግሞ በውስጤ ተተከለ። በአጠቃላይ ከዛሬ ለደረሱበት ደረጃ መሰረታዊ የሆነው የቤተሰቦ የአያቶ የአባቶም ግፊት እና አስተዋጽኦ እንደሆነ ነግረውናል። አሁን የወሰዷቸውን ትምህርቶች ስናይ በርካቶች ናቸውና እያንዳንዱ ትምህርት ደግሞ ውቀት ደግሞ የራሱ አላማ አለው። ችግርን ለመፍታት ነው ዋናው የውቀት አላማ። ለምሳሌ እዚህ ከወሰዱት ትምህርት ውስጥ ስለ ሰብአዊ መብት ጋራ የተያያዘ ትምህርት ወስደዋል። ምን አስፈላጊ ነገር አለና ነው የትኛውን ችግር ለመፍታት ነው ይሄንን ትምህርት የወሰዱት? አዎ እንግዲህ እዛ ከመድረሴ በፊት ሌሎች ብዙ ነገሮችን ማጣራት ሞክሬያለሁ። እኔ በልጅነቴ ሜዲካል ሳይንቲስት የመሆን አምቢሽን ነበረኝ። ምንድነው መድኃኒት ሰርቼ ለወገኔ በነጻ ሰጣለሁ የሚል እምነት ነበረኝ። ዝም ብሎ በቀላል መድኃኒት ተፈጥሮ የሚሰራበት ሀገር መስሎኝ ነበር። ጭንቅላት ያለው ሰው ማድረግ የሚችል ይመስለኝ፣ ጭንቅላት ያለው ሰው እንደማይፈልግ እዛ ምድር ውስጥ እንደማይበረክት አልገባኝም። እና ይሄ አንደኛው ዋናው መነሻዬ ነው። እኔ ያለ አባት ነው ያደኩት። አባቴ ችሎታ አጥቶ እውቀት አጥቶ አይደለም፣ በእስር ቤት ውስጥ ብዙ ዘመን ተማቆ በደርግ ዘመን እኔን የምወዳቸውን ልጆቹን ከማንም በላይ የምወዳትን እናቱን ቴስፍቷል እንኳን እያነባ አንጀቱ እየተቃጠለ እያረረ እስከ ዛሬ ድረስ ከእሷ ሊለይ ችለዋል። ከእኛም ተለይቶ ነው የኖረው። እኛ እንኳን ችግር የለም ከእሷ ስር ዋርካ ስር ነው ያደግነው። እኛ አያቶቻችን ዋርካዎች ናቸው። ለእኛ ብቻ ሳይሆን ብዙዎች መጠለያ ያገኙት እንደዛ ነቤት ነው። ግን አባቴ እንደዚህ የሆነበት ምክንያት እንግዲህ የዚህ ነገር ጉድለት ነው ትልቁ ነገር። እና ብዙ ነገሮች አሉ፣ እነሱን አሁን መዘርዘር አልፈልግም። ስለዚህ ምንድን ነው የወሰንኩት፣ መጀመሪያ ወደ ህግ ሳልገባ ሌሎች ነገሮችን ማጣራት ስራዬ ብዬ ተያያዝኩት። ታሪክ ለማወቅ፣ ፖለቲካ ሳይንስ ለማወቅ፣ ፍልስፍና ለማወቅ፣ ሶሲዮሎጂ ለማወቅ፣ ኢኮኖሚክስ ለማወቅ፣ የተለያዩ ሳይኮሎጂ ለማወቅ። ምንድን ነው ይሄ የሚረዳኝ፣ ስለኛ ህብረተሰቡ እንኳን ትምህርት ባይሰጥ የሂስቶሪካል አንደርስታንዲንግ፣ ሶሲዮሎጂካል አንደርስታንዲንግ፣ ፊሎሶፊካል አንደርስታንዲንግ፣ ሳይኮሎጂካል አንደርስታንዲንግ በእነዚህ ኮንቴክስት ውስጥ ባይ ዘ ወይ ትምህርት ዲሲፕሊን ነው የሚያደርግ፣ ስርዓት ያስይዛል። ኢኮኖሚክስ ስታጠና የኢኮኖሚክስን ስርዓት ነው የምትማረው። ኒምረሲ ቁጥር መቀመም አይደለም፣ አንደርፒኒንግ
philosophical wisdom mindinno ye neger yazo ye scarcity supply demand mnamin adellem leela neger adle ikezza mibelt mindinno lemindinno filsifna by the way is about the wisdom love of wisdom ibalal filsifna defines it direct hullum neger ezi aynet wisdom allebet ye tibab tibabawi amelakaket astesasab mindinnacho nezi historically emetawbet hibretasab liju no way እና ሳይኮሎጂካሊ ምንድነው ለምንድነው ጭንቅላቱ እንደዚህ ለምንድነው ህሊናው ጎዶሎ የሆነው ህሊናው ጎዶሎ የሆኑ ሰዎች መንፈስ ጎዶሎ የሆኑ ሰዎች ኮግኒቲቭ አቢሊቲያቸው በጣም በጣም ዲጀነራንት የሆኑ ሰዎች እናቸው ሰው የሚበድሉት እኔ ሰውን እርዱ ሰው ድረሱለት ዶክተር እስከምትሆኑ ኢንጂነር እስከምትሆኑ እንዳጎታችሁ ፓይለት እስከምትሆኑ ያባቴ ታላቅ ፓይለት ነበር ብዙ ልጆችን ያሰለጠነ ሰው ነው እንደዛ እስከሚሆን አትበሉ አድርጉ ነው የተባለው ስለዚህ ተቸገሩ ሰዎች ሳይ ከቤት አውጥቼ ሰጣለሁ ከራሴም ደሞ አውጥቼ ሰጥ ነበር እና የመስጠት ባህል ቫልዩ የማገዝ ለወገን ሞገስ የመሆን ለወገን ውበት መሆን አጋዥ መሆን ለወደቀ ማንሳት መቻል የጃችሁን ያህል አትቆጠቡ ብሎ ነው አታይ ያሳደገን ስለዚህ ያ ፕሪንሲፕል እንትን ቢየን እንደዛ አይነት ህብረተሰብ ውስጥም እንደዛ አይነት ነገር የተፈጠረበት ምክንያት ምንድነው እስኪ ቢዬ አካዳሚካሊ ኤክስፕሎር ለማድረግ ወሰንኩኝ ምንድነው እንግዲህ እንዳልኩ ቤት ውስጥም ችግር ቢኖርም አያቴም ብዙ ሳፈር አድርጓል አባቴም አጎቶቼም ብዙ ብዙ ሰው ማለት በአጠቃላይ ህዝቧ ማለት ነው የኔ ቤተሰብ ዩኒክ ሆኖ ሳይሆን ጠቅላላ ያ ህብረተሰብ እዛ ውስጥ የሚኖር እና ምንድነው የምለው ነገር ጥያቄ ተነስቶ ከዚህ ጥያቄ ላይ ተነስቼ ነው ለማ አንደርስታንድ ለማድረግ እንደዚህ ብሎ ንፋስ ማናፈስ ሳይሆን ሰብስታንቲቭ የሆነ ክሊር የሆነ አንደርስታንዲንግ እንዲኖረኝ ቅድመ ሁኔታ ወስጄ በቃ ለዚህ ደግሞ ታጥቄ መነሳት አለብኝ ገና እዚህ ጋር ሰው አለ እዚህ ጋር ምደግፋል እንዲነው ሳይሆን 100% በህሊና ክሊር የሆነ ቪዥን ይዤ የወሰደብኝ ነገር ይወስዳል ጥሩ ነገር አውቄ ነገ እነዚህ ነገሮች አፌክት ለማድረግ በተለይ ከትምህርቶቼ በኋላ እቅዴ ወደ አፍሪካ ተመልሶ አፍሪካ አንድነትን ማጠናከር ወጣት ትውልድ የህሊና ጎዶሎ ሳይሆኑ ሙሉ ሆኖ የሰው እግር ስር ሆኖ ለህዝባቸው ሞገስ የሚሆኑ ብርሃን የሚሆኑ ሻማ የሚሆኑ ትውልድን ማነጽ የሚችልበትን እንትን ነው ብዬ ነው የተነሳሁት መሳሪያ እንደዚህ ራሴ መጀመሪያ መቀረጽ አለብኝ የሚል ጊዜ ወስጄ ማንበብ ሜዲቴት ማድረግ ከዛ ደግሞ ወረቀት ላይ በማስፈር ከዛ ደግሞ በማስተላለፍ በማስተማር መልክ በስልጠና መልክ በምክር መልክ በዛም ደግሞ ከጎኑ በጽሁፍ መልክ እኔ በብዛት በጽሁፍ ላይ ብዙ እንትን አለ ምክንያቱም ወረቀት ብዙ ዝም ብሎ ቢከመር እንትን ግን የሰው ልብ የሚቆርቁር መሆን አለበት አንድ ነገር ውስጥ ገብቶ ጭንቅላት ውስጥ አያቴ ውስጥ እንዳስቀመጠው እነዚህ ብዙ 10 ሺዎች የሚቆጠሩ መጽሐፎች ሳይሆን እሱ የሰረጸው ነገር ቪዥዋል ያየሁት ነገር እነዛን ነገሮችን ነው በብዛት እንትን የምለው እና አፍሪካ ለምሳሌ ለወደፊት አውሮፓ አይነት ስታንዳርድ ሂማን ራይት ኮርት አፍሪካ ሂማን ራይት ኮርት ሊኖራ የበሰለ የሰከነ አይምሮና ኢንተሌክቹዋል ኢንፑት ያስፈልጋል እና ባይ ዘ ዌይ ሂማን ራይት ሎው ሲማር በጣም በጣም የሚገርም ነገር እኔን ያሳፈረኝ አንድ ትልቅ ነገር ሶስት አህጉሮችን እናነጻጸን ነበር አውሮፓ አፍሪካና ኢንተር አሜሪካን ስቴት ወይም ላቲንና ኖርዝ አሜሪካን የሚያጠቃልል
African taklala lebicha, Europa lebicha, Asia minim nagar instrument imi ban nagarilo. Instrument malat human rights instrument, wain convention wain human rights board yello. Enna mindin noita nagarin kaza, but am imya safur as a yafi nagar, bhono yagenyot, that guess which one of the these human rights instruments are the best document tablo professor itaika. Kaza lela Europa la lela inter America la mikniatu west baka ya inter America America silallebet Europe demo Europe no Europe gen yehenn shama keet indelokose tarkun awqutum na ka Africa no yelokosut enten yehenn chubbo እሳት የለኮሱት ከኛ ነው ብርሃኑን የወሰዱት ግሪኮች አንጥቶ ትንሽ እንትና ከግሪኮች ደግሞ ሮማኖች ወሰዱ እንደዛ ያለ ነው የተስፋፋው እኛ የብርሃኑ መነሻ ሆነን ሳለን በኋላ ላይ ግን የሚያጸይፍ ነገር መስማቴ በጣም አጸይፈኝ ምንድነው ይሄው ከዛ እኔ ሁሉም ሰው ከእንት ካለ በኋላ መጀመሪያ አትናገር ብሎ አስጠንቅቆኛል አትሁን ግዜ ረጋበል አትናገር ቆይታው ለዚህ ነው ስካውን ድረስ ብዙ ግዜ ራሴን ቆጥቤ እስራኤል ላይ ፎከስ አድርጌ ቆየሁ እንደ ጦጣ እንደ ዝንጀሮ አይነት ጠባይ አቮይድ ማድረግ አለባችሁ ፎከስ ሆኖ እና ለካ ጉዴን አላወቁም ዝም ብዬ ነው እኔ እንግዲህ ማለት ይሄንን እንደዚህ ነው ብሎ ጽፎ በወረቀት ላይ አስቀምጦ አንብቤ አወቁት ወቀት ኖሮን ሳይሆን አይ የአፍሪካ ነገር አይሆንም አይ የአፍሪካ ቻርተር ነው መሆን ያለበት ላይ you are right the only person talan እሺ ምንድነው ታብሎ ሲባል ከዛ በኋላ በጣም አድቫንስ የሆነ ከሁሉም ዶክመንት human rights instrumentsዎች የበለጠ principle እና በጣም እንትን የሆነ excellent የተባለ ነገር የአፍሪካ ቻርተር ነው ምክንያቱም ለዚህ ይሄን ነገር ያጠቃልላል at the same time the most impotent the most useless document is sitting on the shelf ሲባል ምንም ነገር ኢፌክት የለለው ስራ የለለው the best document shelf ላይ ቁጭ ብሏል እና ጄኖሳይድ የሚካሄድበት ethnic cleansing የሚካሄድበት ዱሪ የሚፈነጭበት continent ህዝቡን የሚያዋርድ በጣም አስጸያፊ ህይወት በጥቂት ቀናት ውስጥ 1 ሚሊዮን ሩዋንዳዎች አለቁ ፈረንጅ መጥቶ አይደለም በአውሮፕላን ተደብድቦ አይደለም የህልና ጎደሎዎች ናቸው ይሄን ያደረጉት የህልና ጎደሎ የሆኑ ፍጡሮች PhD level ደረጃ ያላቸው by the way ignorance and illiteracy የተለያዩ ነገሮች ናቸው በዚህ አጋጣሚ መግለጽ ነው ክራሉ ምን ማለት ነው ማንበብ መጻፍ የሚችል ሰው literate ይባላል PhD doctor እከሌ ተብሎ የመጨረሻ ህሊና ጎዶሎ መንፈሱ የተራቆተ ባዶ ልቡ ውስጥ the soul the empty soul the most ridiculous ምክንያቱም በእምነቴ መሰረት ያለ ፍቅር ምንም ነገር አይደላችሁም ተብሎ ተጽፏል ስለዚህ የአውሬ ካራክተር የያዙ ሰው የሚመስሉ በሁለት እግር የሚሄዱ ሁለት እጅ ያላቸው አፍ ያላቸው ስም ያላቸው ሰርቲፊኬት ያላቸው ቱልቱላ ሚናፉ ተከናንቦ እኔ በቃ ከህዝቡን አንተ ይሄ በቃ ይሄ ምን ገበሬ ምን ያቃል ይሄ ደንቆሮ ምን ያቃል የሚሉ ራሳቸው ደንቆሮ አንድ ጣት ለሌላ ሰው ሲቀስ ለህዝባቸው ሲያዋርዱ ሶስት ጊዜ ራሳቸው እንደሚያዋርዱ የማይገነዘቡ የህሊና ጎደሎች እና ያችን dark continent የሚያሰኝ ነገር ስም አሰጧት ይሄ dark continent ሳይሆን መጀመሪያ ፀሐይ የፈነጠቀበት የሰው ልጅ ስልጣኔ የተመሰረተበት ሰው የተፈጠረበት ሳይንስ ጂኦሜትሪ አግሪካልቸር የተጀመረበት ጽሁፍ የተጀመረበት ስልጣን የሚባል በጣም በጣም አድቫንስ የሆነ እስከ ዛሬ ድረስ በኮምፒውተር ዲዛይን ማድረግ የማንችል ነገሮች በዲዛይን የሆኑበት ምድር ሆኖ በእነዚህ አሁን ሌትሊ የጎዶሎዎች ጥርቅም ያችን ጨለማ ምድር አሰኛት ዘ ዳርክ ኮንቲነንት ሲባል እኔ በጣም ነው ያስጠላኝ ኖ I want to restore the light. ይሄ ጨለማ የሚባል ነገር አልኩኝ በቃ አሁን ትውልድ መቆፈር አለበት
ውስጡ የተቆፈረ የተኮተኮተ ልክ ብርቱካን እያተከልኩ እየቆፈርኩ ውሃ እያጠጣው እየቀመቀምኩ እያስተካከልኩ እንትን ያለውን ገደድ ያለውን ነገር እንትን እነዛ አድርጎ ትውልድ ማነጽ ያስፈልጋል። ጎዶሎ ያልሆነ መንፈሰ ሙሉ ፎሽፋሻ ሱፐርፊሻል የሆነ ነገር ዝም ብሎ ከላይ ላይ ንፋስ ጋር ዝም ብሎ ምንም አይሎ ንፋስ የሚወስደው ግራውንድድ የሆነ በአለት ላይ የተመሰረተ ትውልድ። ለዚህም ደግሞ አባባል አንድ ነገር አንብቤ ነበር ከአያቴ ጥበብ ውጪ አንድ ፍራንሲስ ፋኖን የሚባል ሰው ምን ይላል? Out of relative obscurity, every generation must discover its mission, fulfill it, or betray it. ትውልድ ላለ ይሄ ሰው የትውልድን mission ግዴታን discover ያደርግና ወይ ይካደዋል ወይም ያንን ግዴታውን ስራ ላይ አውሎ ያልፋል ይላል። ማህተመ ጋንዲ ደግሞ በጣም ጥሩ አባባል አለው። Be the change you want to see in the world ይላል። ማየት የምትፈልገው ለውጥ ሁንና ተገኝ። ሌላ ሰው የሚሰራል ሳይሆን አንተ ሁን ይላል። ኤክሰለንስ ማየት ከፈለክ ሁን አንተ ራስህ። ስቴብል የሆነ ስቴቢሊቲ ያለው ላይት እንዲሆነ ሶሳይቲ እንድትፈጠር ከፈለክ ሁንና ተገኝ ነው የምለው። እና ያንን ሬፕሊኬት ማድረግ ማለት እና አንድ ጥሩ ሻማ እንዲሆን ዋቀዮ ፈጣሪን እርዳኝ፣ አንድ ጥሩ ሻማ ሆኜ ለትውልድ እንዳልፍ እርዳኝ ብዬ በዚህ ምክንያት ይሄን ኮርስ የወሰድኩት ስራ ልቀጠርበት ሳይሆን ትውልድ አንጽበታለሁ ብዬ እያንዳንዱን ሳብጀክት የወሰድኩት የጨረስኳቸውም ያልጨረስኳቸውም ነገሮች በዚህ ምክንያት ነው። ይሄ ሂማራት እንትን ያልኩት እስካሁን ያሰለጠንኳቸው ወይም ደግሞ ኤጁኬት ያደረጉ ውስጣቸው የተኮተኮቱ ወጣት ልጆች አሉ። ጄኔቫ የሚሰሩ ዩናይትድ ኔሽን ውስጥ የገቡ የተለያዩ አፍሪካ ሀገር ሄዶ አንዳንድ ሻማ እየሆኑ ያሉ ልጆች አሉ። ዩጋንዳ፣ ታንዛኒያ፣ በየቦታው ሴኔጋል፣ ኮንጎ፣ የተለያዩ ሀገሮች አፍሪካ ሀገሮች ውስጥ እግዚአብሔር ይመስገን አንድ ጥሩ አጋጣሚ አጋጠመኝ። እዚህ ብዙ የአፍሪካ ተማሪዎች አሉ እኔ የማስተምርበት ትምህርት ቤት። ባይ ዘ ወይ ነው ወደ 5 ዩኒቨርሲቲዎችን አቴንድ አድርጌያለሁ በለንደን ከተማ ውስጥ። ምንድን ነው ይሄ በአፍሪካ ውስጥ ዛሬ ያለው ግጭት? እንደተባለው ጥሩ ቻርተር አለ፣ የሰብአዊ መብት ቻርተር ያለው አህጉር ነው፣ በስራ ላይ እየዋለ አይደለም። ግን ግጭቶች በየቦታው ይታያሉ፣ የሰብአዊ መብት ጥሰቶች በየቦታው ይታያሉ። በየጊዜው የግድያ ዜና፣ የእስር ዜና። የራሳችንም ጉዳይ ብንወስድ በርካታ ቁጥር ያላቸው የእኛም ሰዎች እስር ቤት ነው ያሉት። ይሄ ደግሞ የአፍሪካን እንዳለ ክፍለ አህጉሩን የሚመለከት ጉዳይ ነው። ምንድን ነው የተለየ የሚያደርገው? ለምንድን ነው ይሄ ሁሉ ነገር የሚፈጸመው? እዛ ምን የተለየ ነገር አለ? ወንድም በፈቃዱ ጥሩ እኮ አይደለም የተባለው the best ነው የተባለው። the best is the most ridiculous and impotent, useless and ineffective. the best ተብሎ ይሄ ምን ይባላል? ፓራዶክስ ይባላል። ዲባባ ጥሩ ነው ተብሎ ከዛ በኋላ ደግሞ ድራግ አዲክትድ ነው። ዲባባ ጥሩ ነው ተብሎ ከዛ ዲባባ ቁማርተኛ ነው። ዲባባ ጥሩ ነው ተብሎ ዲባባ ደግሞ ሌባ ነው። እንዴት አብሮ ይሄዳል? ዲባባ በጣም የተማረ ሰው ነው ተብሎ ስሙን ማንበብ አይችልም፣ ወገኑን ማየት አይችልም፣ ሰው ልጅ ሲያለቅስ ማየት አይችልም፣ ሰው ልጅ ሲሰቃይ ማየት አይችልም። ሰው ቶርቸር ሲደረግ ትዕዛዝ እየሰጠ ያደርጋል። ዲባባ ሰውን እየቀጠቀጠ ሲደማ ጨው ውሃ እንትን አድርጎ ቁስላ የሚፈትግ ሰው ነው። ዲባባ በጣም የተማረ ሰው ነው፣ ነገር ግን የሰው ሀብት የደሃ ሀብት የሚዘርፍ ሰው ነው። የሰው ከብት የሚዘርፍ የሰው ልጆችን የሚዘርፍ ነው። ትውልድ የሚያጠፋ ነው። This is the most incredibly pathetic and repulsive የሆነ ነገር ነው።
ትምህርት ቤት ሄዶ ሰርቲፊኬት ይዞ አውሮፓ አሜሪካ በየቦታ ሄዶ ራሻ ምን የት ቦታ ተምሮ ሰው ልጅ ፔን ይሰማዋል፣ ህመም ይሰማዋል፣ እጦት ይሰማዋል፣ ማጣት ይሰማዋል፣ መበደል ይሰማዋል፣ መራብ ይሰማዋል፣ መጠማት ይሰማዋል፣ ሰው ችግር ይሰማዋል፣ ውስጡ ይቆስላል። ልጁ ቢሞትበት ልጅ አባት ቢሞትበት ያለ አባት ይቀራል። ይህን መረዳት የማይችል ምድረ ኩታንኩት ጎዶሎ የህሊና ኮግኒቲቭ ዲፊሽንሲ ነው። ዲስ ኢዝ ዘ ሞስት በጣም የሚያሳዝን በጣም የሚያ እንደውም እዚህ አፍሪካ ከአፍሪካ የሚመጡ ወደ 4000 የሚሆኑ ተማሪዎች አሉ። ፖስት ግራጁዌት አንድ ግራጁዌት ባይ ዘ ወይ ሁለቱንም ነው የማስተምረው። ሜንቶር የማደርጋቸው ደግሞ ከአምስት ዓመት እድሜ እስከ ዶክትሬት ሌቨል ነው እንትን የምላቸው። ያም ብቻም ሳይሆን በፕሮፌሰር ደረጃ ያሉትም ነገሮችን ቁጭ ብዬ ኤዲት አደርጋለሁ። ምን ማለት ነው? ሁልጊዜ ሲጠይቅ እነዚህ ልጆች ዋትስ ዩር አምቢሽን እላቸዋለሁ። ምንድን ነው ወደፊት የምታለመው ስላቸው በብዛት ማጆሪቲው ፖለቲከኛ መሆን። እንዴ ፖለቲከኛ ምንድን ነው ዋና ወሰ ሞቲቭ ለምንድን ነው አላማ ምንድን ነው ብዬ ስጠይቃቸው ዳስ ወር ደ መኒ ኢዝ ገንዘብ ያለበት እንግዲህ እንደዛ ነው። አዎ ገንዘብ የሚገኘው በፖለቲካ ብቻ ነው ወይስ ፖለቲካ ምን እንደሆነ ትርጉሙን ታውቃለህ? እና ኮንፍሮንት አደረጋቸው። ይሄ ቤቴ ውስጥ ትምህርት ቤት ነው ምልህ፣ የራሴ ቤት ውስጥ ቁጭ ብዬ ነው የምፈትሻት። 10-20 ተማሪ ምንድን ነው ቁጭ ብዬ ስፈትሽ ሳሳያቸው፣ ይሄ በአማርኛ ቋንቋ አንድ በጣም የምጠላው መሰረዝ አለበት ትውልድ መስማት፣ አንድ ትውልድ ሳይሰማ ቢያድግ ከዛ የሚቀጥለው ደግሞ የሚሰማው ነገር የለም። ኦልሬዲ ድራሹ ስለጠፋ ያ ዲሊትድ መሆን አለበት። ሲሾም ያልበላ ሲሻር ይቆጫል የምል፣ ይሄ ትልቅ ኤቲካል ኮራፕሽን ነው። ኤቲክስ ባይ ዘ ዌይ ያንተን ጠባይ ያንተን ስነ ምግባር ሞራል ቫሊዩን የሚኮተኩት ነገር ማለት ነው። ማንን ነው የምትበላው ወንድሜ ፈቃዱ? ዲባባ ማንን ነው የሚበላው? አያቴን ደስፍቶ አልንቆን ቀናአ ምንን ስጋውን ነው የማን ነው የሚባ ምንድን ነው መብላት ማለት ባይ ዘ ዌይ እንጀራ ወይም ዳቦ እንዳይመስልህ። አንደርላይን ፊሎሶፊካል የዚህ አይነት አነጋገር ፕሮቨርቢያል ነው የሚባለው በእንግሊዝኛ። የዚህ አባባል በተገኘ አጋጣሚ ሰባብረ ስጋ አጥንት ቆረጣጥመ ብላ ቢ ኮራፕትድ ዩዝ ኤኒ ሚንስ ቱ አቺቭ ዩር ኤንድ ማለት ነው። በፍልስፍና ቋንቋ ሁለት ሞራል ኢምፐራቲቮች አሉ፣ ካታጎሪካል and hypothetical moral imperative ይባላል። categorical moral imperative ማለት ደስፍቶ አልንቆ ቀናአምሊ ፕራክቲስ ሳደርግ ያየሁት የኦሮሞ ህዝብ ፕራክቲስ ያደርግ ያየሁት ያሳደጉኝ የኮተኮቱኝ ህዝብ የመጫ ህዝብ የቱለማ ህዝብ ያየሁትን ነገር ነው ፕራክቲስ የሚያደርጉት። they legislate as they do it for everyone ለሁሉም የሚጠቅም እኔ ልብላና እሱ አይብላ አይደለም። እኔ ይሄንን ፕራክቲካሊ ምሳሌ ልሰጥ ይችላል። አንድ ሴት ከኛ አካባቢ ምናውቀው ቦታ ብንሰማ እንኳን አቴ ቢሰማ ከሩቅ ቦታ እንኳን የእንትና ምስት እንደዚህ ወልዳ የወለደ ላም ወተት የሚሰጥ ላም የላቸውም ቢባል ሁለት ሶስት ከነጥጃ ንዱና ውሰዱ ይልን ነበር አታች። This is unconditional categorical moral imperative. Treat your fellow human being as an end. መፍቴው አሁን ተረሽአገየው እንደመጣቀሚያ መሳሪያ አይደለም። እነዚህ ሰዎች ነገ ደቦ ይመጡልኛል፣ ዳዶ ይመጡልኛል፣ ጮጮ አብሮ ይበላሉ ሳይሆን just do it for the sake of it because you have a moral obligation. ይሄንን ችግር ለማቆም አሁን በአፍሪካ ውስጥ ያለ ምን አሁን ያነሳናቸውን ችግሮች ለማቆም መፍቴው ምንድነው? ሁለተኛው ልጨርስና ከዛ መፍቴው ከዛ ጋር የተያዘ ነው። እሺ ካታጎሪካል ሞራል ኢምፐራቲቭ ይሄን ቢያውቃለሁ።
ሃይፖቴቲካል ማለት በአማርኛም በሌላ ቋንቋ መተርጎም ያስቸግራል። ይሄ ሃይፖቴቲካል ማለት ወንድሜ በፍቃዱ ጀርባይን ከክልኝ አክላሃለሁ ማለት ነው። ዳዶ በኦሮምኛ ዳዶ ማለት ዛሬ መጥቼ አግዛለሁ፣ አንተ ነገ መጥተህ ታግዘኛለህ። ኮንዲሽናል ማለት ነው። ሃይፖቴቲካል ማለት ኮንዲሽን፣ ምን አለ ምን ጥቅም አገኝበታለሁ። እኔ ዛሬ ልጆች ሲኮተኩት ጥቅም አገኛለሁ። ለዲባባ ጎተራ አምጥቶ ይሞላሉ፣ ኪሴን ይሞላሉ አይደለም። ያችን ምድር አንድ ጥሩ ጥሩ ሻማ እንዲሆኑ የምትቀልጣ የምትጠፋ ሻማ ሳይሆን እየተለኮሰ የሚባዛ ሻማ። እኮ ባስቀመጥኩ ቦታው ሬዲየሱን ይወስነዋል። መሬት ብታደርግ ሬዲየሱ ትንሽ ነው። ትንሽ ከፍ ብታደርግ ሬዲየሱ ይጨምራል። ከፍ ባደረግከው ቁጥር ያንተ ውስጣዊ ምግባር፣ ጠባይ፣ ስራ፣ ድርጊት ማለት ነው። ትንሽ ካደረግ ሬዲየሷ ትንሽ ናት። ከፍ ካደረግ ደግሞ ዩ ካን ሪች አውት። ስለዚህ ይሄ ሃይፖቴቲካል ሞራል ኢምፓራቲቭ ኮራፕሽን ነው። ሞራል ኤቲካል ኮራፕሽን ነው የሚባለው። ምን ማለት ነው? ቤት ውስጥ ተቆፍሮ በእንደዚህ አይነት ሁኔታ ያላደገ የህሊና ጎደሎ ኮግኒቲቭ ዲፊሽንሲ ያላቸው የልቦና ዲፊሽንሲ ጎደሎነት ያላቸው ሰዎች ማጥፋት እንደዛ ነው የተባለው። እኛ አያታችን ምንድን ነው ያለው? እግዚአብሔር ዋቀዮ የፈጠረው አንድ በአምሳው የፈጠረውን ሳታውቁ ሳትረዱ ሜዲካል ዶክተር አጥፊ ገዳይ ልትሆኑ ትችላላችሁ ነው የተባለ። ስለዚህ መጀመሪያ ውስጥ የሰውን እንትን የሰውን ነገር ማወቅ፣ የሰው ጆሮ፣ አፍንጫ፣ ምናምን አይን፣ እጅ አይደለም። የሰው ውስጣዊ ችግር ፊሊንግ፣ ደ ሳይኮሎጂ፣ ደ ፔን፣ ደ ኢንቪዚብል፣ ደ ዲፕ ዳውን ኢን ዩር ሶል ውስጥ ያለህን ሰው ምንድን ነው? ይህ ደግሞ ሰውን ከእንስሳ ለይቶ ዲፋይን የሚያደርግ ማለት ነው፣ የሰው ኳሊቲ። ይሄን ኳሊቲ የማይረዳ በቃ ሰውና እንስሳ ለይቶ አያየው። ሲያርድ ልክ በግ እንደሚያርድ ነው የሚመስል። ቶርቸር ሲያደርግ ውሎ አንድ ሰው እንዴት ምግብ በልቶ እንደሚተኛ አይገባኝም። እኔ ወይ ደውስኪ ወይ ቢራ ወይ ጠላ እንደሚጠጣ አይገባኝም። ይሄ ሰው ጭንቅላ ጨፍጭፎ በኤሌክትሪክ አቃጥሎ ወደ አፕሳይድ ዳውን ገለባጦ ይሄ እንጀራ ቆርሶ የሚበላ ሰው that human quality there is something is missing። ሶፍትዌሩ ችግር አለው ማለት ኤረር ነው ማለት። ክሊክ ስታደርጎ ኢዝ አን ኤረር። ግደል ነው ቁረጥ። እርምጃ ለምን አትወስድም? ለምንድን ነው የምጠይቀው? እነ ጓዶች ድሮ እኔ ያደኩበት ስርዓት ስሉ ጓዶች፣ ጓድ ማለት እኮ አንድ ሰው ጸረ አብዮት ነው ሲባል በቃ ምታው፣ ቁረጠው፣ ድፋው ነው እንጂ ለምንድን ነው በውሸት ይሄ ሰው ስሙ ጠፍቶ ይሁን ብሎ ማረጋገጥ የለም። ምክንያቱም ኮግኒቲቭ ዲፊሽንስ ያላቸው እዚህ ነው። ስንት ወጣት በዛ ምድር እኔ ቁጥሩ እግዚአብሔር የፈጠረ አምላክ ነው የሚያውቀው። የሚያሳዝን ነገር ይሄ የውስጣዊ ጉድለት ማለት ነው። ምን ማለት ነው? መሬት አስተካክለ አዘጋጅተ ሳታዘጋጅ በደንብ ተቆፍሮ ታርሶ ሳይዘጋጅ ዝም ብሎ ምናምን ጃንግል ውስጥ ጥሩ ዘር ወይ ስንዴ ወይ ገብስ ወይ በቆሎ ወይ ጤፍ ብትዘራ አያወጣም። መኮትኮት አለበት። ያልተኮተኮቱ በአረሙስ ላይ የተዘራባቸው ኤረር እንክርዳድ የበቀለባቸው ፍጡሮች ናቸው። ይሄን ለዚህ ኤጀንት ናይትሜር የሆኑ ሰዎች ልጅ አምስት አይነት ይወጣዋል ተብሎ ነው የተነገረ። አታች ለምንድን ነው ከአምስት በላይ ማሆን ብዬ ሁልጊዜ ጥያቄ እንድንጠይቅ ስለሚያበረታታን አርጊው ቻሌንጅ አድርጉኝ የሚል እንትን ነው ጠባይ ያለው። ዱበል ነው የሚባለው። ዱበል ቴል ሚ ነቲ ሚ ድምፅን ከፍ አድርገህ ተናገር። ያነጋገርም ዘይቤም እሱ ፐብሊክ ስፒከር ነኝ ዛሬ እኔ እና ቤት ውስጥ ነው የተማርኩት።
ድምጽን ከፍ አርገ ሰው እንዲሰማ ያረጀ ሰው ጆሮ በደንብ አይሰማ በደንብ እንዳው መልእክት ስልካል ሄድና እከለን እንዲ በለው ብሎ አን 2 ሜትር ሳትሄድ ሁለት ምጃ ናና ተመለስልሃል አጋበል ምንድነው ያልኩ ኢንፎርሜሽኑ እንደተነገረ መልሰ ካልተናገርክ ጆሮን ይዞ በደንብ ሳትሰማ የሮድከው ምን ሄደ ልትታስተላልፍ ነው ጉረደ በርሳን ኦላው ልትነቃል አለው ጆሮ የሚያሳልፍ በደንብ ያልሰማ ጎረቤት የሚያጣል ያጋጫል ነው ምለው እና ብዙዎች አንሹር ኮንቲኔንቱ በዚህ በሽታ የተጠናወተ ፍጡር ያለበት ይሄን ኢራዲኬት ለማድረግ ጥሩ መቆጥቆት አለ እና አምስት አይነት ልጆች ልንገር ከዚህ ውስጥ አንደኞቹ አንተ ለምትለው ችግር መንስኤ ሆኖ ከዚህ ውስጥ ደግሞ መፍትሄ የሚሆኑ አይነቶች አሉ። አንደኛው ጎበዝ ራሱን የሚችል ሰው የማያስቸግር በርደን የማይሆን በሶሳይቲም ላይ በቤተሰቡም ላይ ጥሩ ነው። ግን ከራሱ አልፍም ኦፊቶ ይባላል በኦሮምኛ ሰልፍ ሴንተርድ ግሪድ ግሪዲ ፐርሰን። ሁለተኛው ስንል ሁለተኛው ከዛ ራሱን ችሎ አልፎ ትንሽ ለሰው ከችሎታው ካለው ነገር ለሰው እጁ ይዘረጋል to the nearest at least። ሶስተኛው አይነት ልጅ ከዚህ ሁሉ አልፎ ከራሱ ከኢሚዲየት እንትኑ አልፎ ለሀገሩ አንድ ታላቅ ሰው ይሆናል። ለሀገሩ አንድን ትልቅ ፋይዳ የሰራ ለህዝቡ። አራተኛው ሲባል አራተኛው ደግሞ ከዚህ ልቆ ይሄድና ለሰው ልጅ አንድ ሳይንስ አንድ ነገር ፈጥሮ እፎይታ የሚፈጥር ለዓለም ሰው ልጅ ኢኳሊ እና አሁን ሜዲካል ሳይንቲስት ሆኜ አንድ የካንሰር የልብ ድካም ወይም የኩላሊት ካንሰርን የሚያድን መድኃኒት ቢፈጠር ማንም ሰው ልጅ ይጠቀምበታል። የኦሮሞ ህዝብ ብቻ አይደለም፣ ቻይናው፣ ህንዱ፣ ሱዳኑ፣ ሶማሌው ማንም ሰው ልጅ ይጠቀመዋል ማለት ነው። ስለዚህ የዓለም ሰው ልጅ ነው የሚባለው። አምስተኛው ስንለው አምስተኛ ከዚህ ሁሉ ውጪ የሆነ ሰባሪ፣ ሰራቂ፣ አጭበርባሪ ይሄ የሚያሰኝ የሚቀጥፍ የሚገድል የስቃይ ኤጀንት it's an agent of nightmare not only pain a nightmare pain እኮ አንዴ እንደዚህ እኮ ተቆንጥጥ እኮ አሞ ያልፋል nightmare እኮ is a continuous nightmare ለ50 60 አመት ያቺ continent nightmare ውስጥ ያለችው ከዚህ አምስት ልጆች ውስጥ የወጡ ናቸው። ስለዚህ የትኛው አይነት ትውልድ መፍጠር አለብን የሚለውን ክሊር የሆነ ቪው አለኝ ነኝ። አቴ ከነ ፕሌቶ ከነ አርስቶተል ከነ ሶቅራጦስ የሚባሉ እኔ ክላስ ውስጥ የማስተምሮ ፖለቲካ ፍሎሶፊ ኤቲካል ፍሎሶፊ ከዛ የበለጠ ነገር ቀርጾ ነው የኮትኩቶ ያሳደገኝ። መጻፍ አይጻፍ እንጂ የአባቴም አባት አና አመሊና ደስፍቱ አለንኮ ከነዚህ ሰዎች በጽሁፍ ሳይሆን በተግባር እያሳዩ ነው ያሳደጉኝ። ወረቀት ላይ ቲዮሪ ተነብንቦ ሳይሆን ሲያደርጉ ቨርቹ ኤቲክስ ይባላል። ይሄ አደገኛ እንዳልሆን ምንድነው እንቅፋት እንዳልሆን ጉፉ ድጉፉ ከለማጥንታል የውስጥ ጉፉ ወይም የውስጥ እንቅፋት ማለት የምታውቁ መሬት ላይ ያለ ድንጋይ እንጨት እኮ ዞር ትላል። የውስጥ ግን እንቅፋት ምን ታደርጋል? ይሰብራል፣ እንክትክት ነው የሚያወጣ። እና ይሄ እንቅፋት የሆኑ የስነ ልቦና የህሊና ጎደሎች ናቸው። ግን ፍደል የቆጠሩ አማርኛ መናገር ይችሉ ይሆናል፣ ራሽኛ መናገር ይችሉ ይሆናል፣ ወይ ፈረንሳይኛ ወይ እንግሊዝኛ የሆነ ነገር ቋንቋ መናገር ይችሉ ይሆናል። ግን ጎደሎች ናቸው። የምናገር ሁሉ ሙሉ ነው ማለት አይደለም። ብረትም እኮ ስንትነካ ድምጽ ይሰጣል። ሰው እኮ ህይወት አለው፣ ልቦና አለው፣ ኢንተለጀንስ አለው ውስጡ ማይንድ ዘ ማይንድ ዘ ኢነር ቢንግ ዘ ሶል ዳ
ሐሞት የለላችሁ እንዴት ትሆናላችሁ? እንዴት ትስቃለ? አታለቅስም? ለዚህ ህዝብ ብሎ ነው ያሳደገን አያታችን። አታለቅሱም ወይ? እየየ ለምን አትኑም? ለዚህ ህዝብ አንድ ነገር አደርግለታለሁ፣ አንድ ቀን ችቦ ሆነትለታለሁ አትኑም? ወዮ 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 ብሎ ነው ያሳደገን። ወዮ ነው የምለው ሁልጊዜ። ወዮ የምሳቅበት አይደለም፣ ይሄ የሚያሳፍር የውርደት ለዚህ ውርደት ሳይሆን ለዚህ ሞገስ እንድትሆኑ ብሎ ነው። እና የመጽሐፍ ውስጥ ያየሁትን ነገር አለ የምነግር፣ ያየሁት ያደግኩበትን 24 አወር ኦብዘርቭ የማደርገውን ነገር ነው የምነግር። ዛሬ የወስተን ቱልቱላ አይደለም የምነግር፣ እሱ ነው የሚያንሰን። ያን ነገር ብንጠቀም አሁን ኢንቴንሲቭሊ በኦሮሞ ካስተም ላይ እንትን ፎከስ እያደረግኩ ነው ያለሁት። ከዛ ውስጥ ቆንጅዬ ብርቅዬ ከእንቁ የሚበልጡ ከስተም ከስተም ማለት ፕራክቲስ ማለት ድርጊት ማለት ኦሮሞ ከስተም፣ አፋር ከስተም ሲባል ያ ህብረተሰብ የደረገው ችግሩ እንዴት እንደፈታ አብሮ እንዴት እንደኖረ ሃርሞኒ እንዴት እንደፈጠረ ሰላም፣ አብሮ መተጋገዝ፣ መተሳሰብ፣ ይቅር መባባል ችግር በጣም ኮምፕሊኬትድ የሆነ ችግር ዛፍ ስር ቁጭ ብሎ ከአሜሪካ ሱፕሪም ኮርት የበለጠ ከሃውስ ኦፍ ሎርድ እንግሊዝ የበለጠ ዋርካ ስር ቁጭ ብሎ ኮምፕሊኬትድ የሆነ ያለ አንዳች ሊትረሲ ደም መቃባትን ሶሉሽን የሚፈጥር ህዝብ በኦሮምኛ ባይ ዘ ወይ ጉማ የሚባል ሀርከቱ ሙጮ ጫታ ይላል። ኦሮሞ አነጋገሩ ራሱ ይገርመሃል። አንድን ነፍስ ያጠፋ ሰው ነፍሰ ገዳይ ይሄ ቆሻሻ ሳይሆን ሀርከቱ ሙጩጫት እጁ ያዳለጠው ስህተት የሰራ ሰው ማለት ቴንሽን እንዳይፈጠር ይሄ ሰው ሞኒስተር የሆነ ኢቪል የሆነ ኢሜጅ ውስጡ እንዳይሰጥ የቴንሽን አትሞስፈር እንዲጠፋ የኦሮሞ ህዝብ አንድን ጥፋተኛ እንኳን የሚገልጽበት የተቀደሰ ቋንቋ አለው። ማንም ሰው ማወቅ አለበት ይሄንን። ከነ አርስቶተል ከነ ፕሎቶ የበለጠ ኮንስትራክት ማድረግ አለብን። እኔ አባቴ 10ኛ ገጽ ላይ ነው አዎ ያ እንትን ያለው። እኔ ከ11ኛ ገጽ ጀምሬ 20ኛ ድርሻለሁ። ልጆቼ ደግሞ ከ1ኛው ይቀጥሉበታል። እንደዚህ አይነት ትውልድ መሆን አለብን። ለነገሮቻችን እንቁየ ነገሮቻችን የምንሰፈሰፍ መሆን አለብን። ስለ ሰው የሰው ነገር ተከናንበን ሳይሆን የእኛን ነገር መልበስ አለብን። We have to have our own value, our own wisdom. It is to the detriment of our survival. We will stick to it or we will perish. ይሄ ደግሞ መሰረታችን ነው. It is the root. ይሄንን የሳትነ ይሄ ተነቅሎ የጠፋ ሰዎች አይደለንም ህብረተሰብ ተብለን ልንጠራ. It defines us. እኛን የሚገልጽ ውዝደማችን፣ ከስተማችን፣ ኤክስፒሪየንሳችን፣ ማይንድ ሴታችን፣ አስተሳሰባችን፣ ርኅራሄያችን፣ ሰው መሆናችን ይህ እነዚህ ነገሮች ናቸው እኛን አይደንቲፋይ የሚያደርጉ። ፊዚክስ እና ኬሚስትሪ እኮ የትም ቦታ ሄደህ መማር ትችላለህ። እኔ አሁን የሚነግርህ ነገር ግን የትም ልታገኝ አትችልም። ከመጫ ህብረተሰብ ውስጥ ያየሁትን ነው የሚነግርህ። ጠቅላላ ኦሮሚያን ዞሬ ደግሞ ብዙ ነገሮችን ማየት ይችላል። ሚሊዮን የሆኑ ነገሩ እንቁየዎች በድንጋ አይደለም በጭቃ አይደለም ያቺ ቤት ያ ህዝብ በእንቁ ቤቱን ሰርቶ መኖር ይችላል። አባባሌ ቢገባ በእንቁ ከእንቁ የሚበልጡ ነገሮች አሉን። ግን እንክርዳድ የበቀለባቸው ሰዎች ከእንክርዳድ ምንድን ነው የምታገኘው? ገለባ ፍሬ የሌለው ጭራቅ ቢስት ካኒንግ በጣም ክሮክድ የሆነ የተጣመመ የአውሬ ጠባይ ውስጡ ያበበ ሰው ለወገኑ ለሰው ልጅ ውርደት የሚሆን እንደዛ አይነት ፍጡሮች ናቸው። እነዚህ ናቸው አፍሪካን የጨለማ አህጉር ተብላ እንድትጠራ እንደ ናይኪ እንደ አዲዳስ የምትታወቅበት። ስለዚህ የራሳችን ነገር ያዋረዱ ራሳቸውንም ያዋረዱ ሰውን ብቻ አይደለም ሶዱን ኦፊሼ ዱራቃን ሲቲ የራካከዩ ውሸታም ቀጣፊ ራስን ነው መጀመሪያ የምታዋርዱ። ተጠንቀቁ።
moral, ethical, value, status are. That anger, so lemon mock. Nizari Mikas Acho, Balahutama, that secret, Silla Ate, virtue ethics, bitcher, and did Kalka Aristotle, Capileto, Casocratos, Canelo, Canekele, Classus, a master model. Avacho. ጥሩ ከሆነ ውስጣቸው ከተቆጠቆጠ ህሊናቸው ሙሉ ከሆነ ማየት የሚችሉ ዳፍንታ ኡራቱ ሳይሆኑ የውስጥ ኡር ምን ታደርጋለህ መፍቴው የትውልድ አስተሳሰብ ውስጣዊ ለውጥ ጎዶሎና ክሪፕል የሆነ ዲፊሽንት የሆነ ሳይሆን ሙሉ የሆነ ማሰብ የሚችል አይ ክፋት አይገባኝ መበደል ትክክል አይደለም መስረት ትክክል አይደለም ሰው ቶርቸር ማድረግ ትክክል አይደለም ደም ማፍሰስ ትክክል አይደለም ሰው መጮቆል ትክክል አይደለም this is the moral the character excellence ውስጣዊ የሚያምር እንቆይ የሆነ ውስጡ እንደዛ አይነት ትውልድ ሲቆጠቆጥ ያ ጨለማ ወደ ብርሃን ይለወጣል ብዙ ነገሮች አሉን የምናነሳቸው ለወደፊቱ እየቆጠም በየጊዜው እንመለስባቸዋለን ለዛሬው በዚው ላይ እናቆምና ለሌላ ጊዜ ተመልሰን እንመጣባቸው ነገሮች ይኖራሉ ለሰጡን ቃለ ምልልስ አመሰግናለሁ